አሁን ምጣዱ ላይ አድርጌ ጨርሻለሁኝ። ምን ያህል ሰዓት እንደፈጀ አይተን እንነግራቸዋለን። አሁን እከድነዋለሁ። አሁን እንግዲህ መብሰሉን እናያለን። ለመገልበጥ ደርሶ እንደሆነ እንደዚህ አድርጌ አያለሁ። ደርሷል። ምጣዱን 200 ላይ ነው ያደረኩት፣ የሙቀቱ መጠን ማለት ነው። እና 2 ደቂቃ ነው የቆየው። አሁን ይኸውላችሁ ይሄን ያህል ቀብሏል ማለት ነው። እንደዚህ ገለብጠዋለሁ ቀስ እያልኩ። እንዳያርብን ተጠንቅቀን ማለት ነው። እዚህ ጋር ተሸርፏል። ቢሸረፍም ምንም አይደል፣ የዱቄቱ ባህሪ ነው። ያው ዘይት ባላረግ በውሃ ቢሆን ፍርስርስ ነው የሚለው። በቃ አሁን ገልብጬ ጨርሻለሁ። በዚህ መልኩ መብሰሉን አረጋግጠን ከጨረስን በኋላ እናወጣና ወጣችንን መስራት እንጀምራለን ማለት ነው። ይበቃዋል። በቃ እዚሁ ላይ ነው ከኔና እናንተ በዚህ በአገጋገሩ ላይ የምንጨርሰው። ምክንያቱም የላይኛው በስሏል። ያልበሰለ ከመሰለን እንዲህ እያስተካከልን ማብሰል ነው። አሁን ምጣዱን ቀንሼዋለሁኝ። ምክንያቱም በጣም የጋለ ከሆነ ቶሎ ያቃጥልብኛል። ውስጡ ሳይበስል ስለሚያቃጥልብኝ 170 ላይ አድርጌዋለሁ። እንደ አስፈላጊነቱ አሁን የሚግልብኝ ከሆነ ከዛ መቀነስ ይቻላል። ምክንያቱም ገለብለብ ብሎ ከላይ የበሰለ ይመስልና ከስር ጥሬ እንዳይሆንብን ማለት ነው። እና በቃ በዚህ መልኩ ነው የምናበስለው። ጨርሰናል። ይህንን ከጨረሰን ወደ ወጡን መስራት ነው የምንለው።